እዚህ ቪዲዮ ላይ የምናየው ስለ ሲምፕል ማሽንስ ወይም ደግሞ ቀላል መሳሪያዎች ልንላቸው እንችላለን እነዚህ ሲምፕል ማሽን የምንላቸው ወይም ቀላል መሳሪያ የምንላቸው ምን አይነት መሳሪያዎችን ነው ወይም ደግሞ ለምን አይነት አገልግሎት የምንጠቀምባቸውን እቃዎች ነው የሚለውን የምናይበት ነው የሚሆነው ስለዚህ ስለ ቀላል ማሽን ከማየታችን በፊት በመጀመሪያ ደረጃ ማሽን ምንድን ነው የሚለውን እናያለን እዚህም ጋር የምታዩት ምንድን ነው የሚለን ማሽን ር ነው የሚለ ስለዚህ ማሽን ማለት አንድን ስራ በቀላሉ ሁኔታ ለመስራት የሚያስችለን ነገር ነው ወይም ደግሞ የሚረዳን መሳሪያ ነው እያለናያለው ስለዚህ ማሽን ከባድ የሚባሉ ስራዎችን አቅልለን የምንሰራበት የመሳሪያ አይነት ይሆናል ማለት ነው ስለዚህ ብዙ አይነት ማሽኖችን አይታችሁ ሊሆን ይችላል ሰምታችሁ ሊሆን ይችላል ከዚህም በፊት የተለያዩ ቪዲዮዎችም አይታችሁ ሊሆን ይችላል አሁን እንደምታዩት ሮቴት የሚያደርጋል ወይም ደግሞ አለ ወደ ላይ ወደታች የሚላለ ወጣ ገበ የሚላለ እዚህ ጋር ደግሞ የምታዩት ጊር ሲስተም አለ ጊር ሲስተሙንም ካያችሁት ወይም ጥርሳ ጥርስ የምንለውን ነገር ምናልባት የሚወዳደቀ ቴፕ ወይም የተለያዩ ነገሮች ላይታችሁት ሊሆን ይችላል እነሱንም የምታያቸው ከሆነ ስለዚህ አንዱ አንዱ እያሽከረከረ የሚሄድ አይነት ሜካኒዝም ያለው ነው ስለዚህ እዚህ ጋር እንደምታያቸው ሁሉም የተለያየ አይነት ሲዌሽን ወይም ደግሞ የተለያየ አይነት ሲስተም ያላቸው ናቸው የሚሆኑት እነዚህንም ነገሮች በምታዩበት ጊዜ ለምሳሌ አሁን የዚህን ሲስተም ብታዩት ሶስት አይነት ጊሮች አሉ ሰማያዊ አለ መሀል ላይ አረንጓዴ አለ ከዛ ቀይ አለ ስለዚህ አንዱ ከተሽከረከረ ሌላኛውን ያሽከረክረዋል ማለት ነው ልክ እንደዚህ ሲሆን ለምሳሌ ፍጥነታቸውን እስኪዩት አሁን ፍጥነታቸውንም በምታዩበት ጊዜ ሰማያዊ ጊር ቀስ እያለ ነው እንደምታዩት ነው ቀዩ አገኘች ትንሿ በጣም ትሽከረከራለች ማለት ነው ስለዚህ እዚህ የምንረዳው ነገር ምንድን ነው ማሽን አንድ የሆነ ነገር ላይ አፕላይ በሚደረግበት ሰዓት የተለያየ አይነት ለውጥ ሊያመጣ ይችላል ለምሳሌ አሁን የፍጥነት ለውጥ አምጥቷል እዚህ ጋር አሁን ይሄ ሰማያዊ ጊር ቢሆን ለምሳሌ ሌሎቹን ያሽከረከራቸው ያለው እሱ ቀስ እያለ የተሽከረከረ ሌሎቹ ግን እንዲፈጥኑ አድርጓቸዋል ማለት ነው ስለዚህ ማሽን የምንለው በቀላሉ እኛ ለመስራት ብዙ ጉልበት የሚጠይቀንን ወይም ደግሞ ብዙ ጊዜ የሚጠይቀንን ስራ በቀላሉ መስራት የሚያስችል የመሳሪያ አይነቶችን ማሽን እያልን እንጠራቸዋለን ማለት ነው ስለዚህ እንደዛ ነው የሚሆነው ስለዚህ ማሽኖች የተለያየ የተለያየ አይነት ሲስተም ሊኖራቸው ይችላል አንዳንዶቹ ምን ሊያደርጉ ይችላሉ ማለት ነው ማሽንስ አክት አስ ፎርስ ኦር ስፒድ ማልቲፕላየር የምንላቸዋሉ አንዳንዶች ምንድነው ማሽኖች ሀይልን ሊያባዙልን ይችላሉ ወይም ደግሞ ያ ማለት ምንድነው ልንሰራበት የምናስበውን እኛ ልንሰራው የምንችለው ልናወጣው የማንችለውን ሀይል ሊያወጡልን ይችላሉ ወይም ደግሞ በእኛ ፍጥነት መሰራት የማይችልን ነገር እነሱ በፍጥነት ሊያከናውሉ ይችላሉ የሚለውን ነገር የሚያሳየን ነው ማለት ነው ስለዚህ በአጠቃላይ ሲምፕል ማሽን ወይም እነዚህ ማሽን እያልን የምንጠራቸው ነገሮች ምን ምን አይነት አድቫንቴጅ አላቸው ወይም ደግሞ የምንጠቀምባቸው ፓርፐዝ ወይም አላማ ምንድን ነው የሚለውን ጠቅለል አርገ ማየት እንችላለን የመጀመሪያው እዚ ጋር ካያችሁት ፐርፖዝ ኦፍ ቱ ዩዝ ማሽን የሚለን ወይም ደግሞ ማሽንን የምንጠቀምበት አላማ ምንድን ነው የሚለን የመጀመሪያው ቱ ፎርስ ነው ወይም ደግሞ ሀይልን ለማባዛት ነው ሁለተኛው ደግሞ ቱ መልቲፕላይ ስፒድ ወይም ደግሞ ዲስታንስ ነው የሚለን ፍጥነቱን ወይም ደግሞ ርቀትን ለማብዛት ልንጠቀምበት እንችላለን ሶስተኛው ደግሞ ቱ ቼንጅ ዘ ያ ማለት ደግሞ ምንድነው እኛ አፕላይ የምናደርገውን ኃይል አቅጣጫውን ለማስቀየርም ልንጠቀምበት እንችላለን ማለት ነው ስለዚህ እነዚህን ነገሮች አንድ ባንድ እናያቸዋለን ስለዚህ የመጀመሪያው ኃይልን ማባዛት ስንል ምን ማለት ነው ወይም ደግሞ ቱ ፎርስ የሚለን ምን አይነት ሲቹዌሽን ነው የሚለውን እናያለን ር ር ን ፕ ስ ርት ነውስለዚህ እዚጋ በደንብ ማየት ያለብን ነገር ምንድንነው እኛ ፕላይ የምናደርገው የሆነ ሀይል ይኖረናል እሱን ይል ወይም ደግሞ ጥረት እንለዋለን በአማኛው እያልንንጠዋለን ስለዚህ እኛ ትንሽ ሀይል ብቻ ፕላይ በማድረግ ወይም ትንሽ ጥረት ብቻ በመጨመር ትልቅ የሆነን ክብደት ወይም ጭነትን ከአንድ ቦታ ወደ ሌላ ቦታ ማንቀሳቀስ ስንችል በቀላሉ ሰራን ማለት ነው ማለትነውበዚ ስለዚህ እኛ? ትንሽ ነገሮችን ትንሽ ኃይል በመጠቀም ትልልቅ ነገሮችን ማንቀሳቀስ መቻል አንዱ የሲምፕል ማሽን ወይም ደግሞ የማሽን አላማ ወይም ደግሞ የማሽን ፐርፐዝ ነው የሚሆነው ማለት ነው ለምሳሌ አንድ ነገር እኔ ዚጋ ጋር እንደምታዩት ነው አንድ የጭነት መኪና አለ አሁን ይህንን የጭነት መኪና ለመጠቀም አሁን ልክ እንደምታዩት ልጁ ይህንን ኃይል ወይም ደግሞ ይህንን ሎድ ወይም ይህንን ጭነት እንደምታዩት ነው እላይ መስቀል ይፈልጋል መኪናው ላይ ስለዚህ ይህንን ለመስቀል በምታዩበት ሰዓት ከፍተኛ የሆነ ጥረት ይፈልጋል ምክንያቱም ከመሬት አንስቶ ይህንን ነገር እዛ መኪና ላይ ማውጣት በጣም ትልቅ ጥረት ወይም ደግሞ ትልቅ ኃይል የሚፈልግ ነገር ነው የሚሆነው ስለዚህ ቀላል ማሽንን በመጠቀም ወይም ደግሞ አንድ ሲምፕል ማሽንን በመጠቀም በምን አይነት ሁኔታ ይህንን ከባድ የሆነ ጭነትን እላይ መኪናው ላይ መጫን ይቻላል የሚለውን የምናይበት ይሆናል ማለት ነው ስለዚህ አንዱ ኃይልን እንዴት ማባዛት እንደምንችል የምናይበት ሲስተም ነው የሚሆነው ስለዚህ አሁን ይህንን ለመጠቀም ምን ማድረግ እንችላለን ማለት ነው በኢንክላይንድ ፕሌን የምንለው የሲምፕል ማሽን አይነት አለ ወይም ደግሞ ተዳፋት ልትሉት ትችላላችሁ ኢንክላይንድ ፕሌን ያልንበትን ምክንያት ካያችሁት ምንድን ነው ማለት ነው ይሄ ኢንክላይንድ የሆነ ሰርፌስ ያለው ነው ወይም ደግሞ በሆነ አንግል የተንጋደደ አይነት ሰርፌስ ያለው ነው ማለት ነው ስለዚህ ኢንክላይንድ እንለዋለን ከዚህ በፊት እንደምታውቁት ለምሳሌ ከታች ያለው ቀጥ ያለ ሆሪዞንታል መስመር እንለዋለን አግድም እንለዋለን ቀጥ ያለ ደግሞ ወደ ላይ እንደዚህ እንደምታዩት ቀጥ ያለ መስመር ከሆነ ደግሞ እሱን ደግሞ ፐርፐንዲኩላር ላይን ወይም ደግሞ ቋሚ መስመር ልንለው እንችላለን ከዛ ውጭ የሆነ ከሆነ ግን ምንድን ነው የምንለው ኢንክላይንድ ላይን ነው የምንለው መስመር ነው ነው የምንለው ስለዚህ ይህንን ያጋደለ መስመር በመጠቀም እንዴት አድርገን ነው ኃይልን ማባዛት የምንችለው የሚለውን ነገር ልናይ እንችላለን ስለዚህ ልጁ የቅድሙን ነገር ወይም ደግሞ ያንን ማንሳት የፈለገውን ክብደት በቀጥታ ላይ መኪናው ላይ ከመጫን ይልቅ በኢንክላይንድ ፕሌኑ አማካኝነት በመጠቀም እየገፋ ማውጣት ይችላል ማለት ነው በቀላል አሁን እዩት ስለዚህ ልጁ እዚህ ጋር አለ ይህን ነገር ገፍቶ አወጣውና መኪናው ላይ አደረገው ማለት ነው ስለዚህ ይሄ ምንን ያሳየናል ማለት ነው ይሄ ኢንክላይንድ ፕሌን የምንለውን ሲስተም በመጠቀም በቀጥታ ወደ ላይ ልናነሳው የነበረውን ኦብጀክት ተሸክሞ ከማውጣት ይልቅ በኢንክላይንድ ፕሌን በምንል ወይም ደግሞ ተዳፋት እያልን በምንጠራው አይነት ቀላል ማሽን በመጠቀም በቀላሉ ማንሳት እንችላለን ማለት ነው አሁን እዚህ ጋር ትልቁ አድቫንቴጁ ምንድን ነው ትልቁ አድቫንቴጁ ምንድን ነው ይህንን የሚያክል ጭነት ይህንን የሚያክል ትልቅ ሎድ እኛ በትንሽ ጥረት ወይም ደግሞ ትንሽ የሆነ ኢፈርት በማውጣት በቀላሉ ማውጣት ይቻላል ማለት ነው ስለዚህ በቀላሉ እንድንሰራ ስላደረገ ይሄ አንዱ ቀላል ማሽን ነው የሚሆነው ማለት ነው እዚህ ጋር ማየት ያለብን ነገር ሁለት ነገሮች አሉ አሁን የመጀመሪያው ነገር እዚህ እንደምታዩት ኦብጀክቱን ከየት ወዴት ነው ማንሳት የፈለገ ነው ከመሬት አንስተን የት ጋ መውሰድ ነው የፈለገው ከመሬት አንስተን የመኪናው የላይኛው ክፍል ላይ ማስቀመጥ የተፈለገው ስለዚህ ከመሬት አንስቶ በላይ ድረስ ያለውን ዲስታንስ የቨርቲካል ዲስታንሱን ሎር ዲስታንስ እንለዋለን ወይም ደግሞ የክብደቱ ርቀት ክብደቱ ምን ያክል ነው መነሳት የሚፈልገው የሚለውን የሚያሳየንን ሎር ዲስታንስ ወይም ደግሞ የክብደት ርቀት እያልን የምንጠረው ቦታ ይኖረናል ከዛ ይህንን ካደረግን በኋላ ሌላኛው ኮንሰፕት ደግሞ ምንድነው እዚ ጋር እንደምታያት ደግሞ ምንም ይለን ኤፈርት ዲስታንስ የሚለን አለ አደለ ስለዚህ ኤፈርት ዲስታንስ የሚለን ደግሞ ምንድነው ወይም ደግሞ የጥረቱ ርቀት ኤፈርት ዲስታንስ ማለት እኛ ያንን ኃይል እየገፋን ምን ያክል ዲስታንስ ተጓዝን ነው ልጁን ቅደም ካያችሁት ከዚህ ሰኞ አጫፍ ተነስተው ነው እየገፋ የወሰደው ስለዚህ ያንን ጭነት ከዚህ ጀምሮ እስከ ዘርስ እየገፋ ስለወሰደ የሱን ኤፈርት ወይም የሱን ጥረት አፕላይ ያደረገበትን ርቀት ኤፈርት ዲስታንስ ወይም ደግሞ የጥረቱ ርቀት እያል ስንጠራው ክብደቱ ግን በመጨረሻ ደረጃ ከነበረበት ከታች ከመሬት ተነስቶ የሚፈለግበት የመጨረሻው ፖይንት ያረፈበት ቦታ መካከል ያለው ቨርቲካል የሆነው ዲስታንስ እሱን ደግሞ ሎድ ዲስታንስ ወይም ደግሞ ምንለዋለን ማለት ነው የክብደቱ ርቀት ብለን እንጠራዋለን ማለት ነው ስለዚህ አንድ ዚጋ በደንብ መረዳት ያለባችሁ ነገር ምንጊዜ እዚጋ ምን ይለናል ሎድ ስ አፕላይ የሚደረግበት በዚህ ቀላል ማሽን በምንጠቀምበት ሰዓት ምንጊዜም ቢሆን በትንሽ ኢፈርት ትልቅ ሎድ ማንሳት እንደምንችል መታመን መቻል አለበት ማለት ነው ስለዚህ ስራው መቅለል መቻል አለበት እንጂ ስራውን የማያቀልን ከሆነ ወይም የሚያከብደው ከሆነ እንደ ሲምፕል ማሽን ልንቆጥሮ አንችልም ማለት ነው ስለዚህ እዚ ጋር የተረዳችሁት ነገር ምንድን ነው ሎድ ዲስታንሱ ሳይቀየል ለምሳሌኛ በቀላሉ ይህንን ኦብጀክት አሁን ልጁ ከዚህ እስከዚህ ድረስ ሲያመጣ አፕላይ ያደረገው ኤፈርት አለ ስለዚህ ከዚህም ባነሰ ሀይል ይህንን ኦብጀክት ወይም ይህንን እቃ መኪና ላይ መጫን ቢፈልግ ምን ማድረግ የሚችል ይመስላችኋል እዚ ላይ ምን ብናደርገው ጥሩ ይመስላችኋል ይህንን ኢንክላይን ፕሌኑን ስኪ አሁን አንድን ነገር እየገፋችሁ ስትሄድ ዳገት ወደ ዳገታማ ቦታ እየገፋችሁ መሄድ ነው የሚቀለው ወይስ ደግሞ ሜዳማ ወደ ሆነ ወይም ደግሞ ይሄ የዳገታማነት መጠኑ ዝቅ ወደ አለ ቦታ ላይ ነው እየገፋችሁ ስትሄዱ የምትቸገሩት የትኛው ነው የሚቀላችሁ ለእናንተ ወይም የሚያስቸግራችሁ የትኛው ነው የሚሆነው ስለዚህ በጣም ዳገታማ የሆነ ቦታ ላይ እየገፋት የምትሄድ ከሆነ ከፍተኛ የሆነ ሀይል ያስፈልጋችኋል ስለዚህ እናንተም በጣም ትደቅማላችሁ ማለት ነው ከዚያ ይልቅ ግን ዳገታማነት መጠኑ እያነሰ እያነሰ የሚመጣ ከሆነ ያ ማለት ኦልሞስት ወደ ሜዳነት ሲስተም እየተቀየረ የሚሄድ ከሆነ አንድን ኦብጀክት እየገፋችሁ ለመሄድ ምን አትሉም ማለት ነው ብዙ አትቸገሩም ማለት ነው ስለዚህ ይህንን ኢንክላይንድ ፕሌኑን ረዘም ብታደርጉት የተዳፋትነት መጠኑን ወይም ደግሞ ይሄ የኢንክላይንድ የመሆኑን ነገር እያወረዳችሁ ልክ ወደ መሬት ይጠጋ ይጠጋ በሚሄድበት ሰዓት ግን ምን መሆን ይችላል ማለት ነው በተሻለ ወይም ደግሞ በትንሽ ኤፈርት ብዙ ኃይል እየገፋችሁ መሄድ ትችላላችሁ የሚለውን የሚያሳየ ነው ስለዚህ ኢንክላይን ፒሪዮድ ሰፋ አድርገን ብናየው ምን ይሆናል አሁን እንደምታዩት ነው ሰፋ ሲል ኤፈርት ዲስታንሱ በጣም ይጨምርብናል እንደምታዩት ነው ያ ማለት ኤፈርት ዲስታንሱ ከጨመረ ቶሎ ላንደርስ እንችላለን ወይም ደግሞ ብዙ ጊዜ ይወስዳል ነገር ግን ምን ይቀንስልናል እዚህ ይህንን ኦብጀክት ለማንቀሳቀስ አፕላይ የምናደርገውን ኃይል ይቀንስልናል ያ የኛ ኤፈርት ወይም ደግሞ የኛ ጥረት ትንሽ ሆኖ በቀላሉ ኦብጀክቱን ማንቀሳቀስ እንችላለን ማለት ነው ስለዚህ እንደዚህ አይነት ሲስተሞችን ስታያቸው በደንብ ማስተዋል ይጠበቅባቸዋል በጣም ኢንክላይንድ ከሆነ ያ ያለው አንግል ወይም ሄ ተዳፋቶ ከፍ እያለ በመጣ ቁጥር ያ ማለት ዳገታማነቱ እየጨመረ እየጨመረ በመጣ ለመግፋት በጣም እየተቸገርን ያ የሚያስፈልገን ኢፈርት እየጨመረ ይሄዳል ነገር ግን ዳገታማነቱ እየቀነሰ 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 የሚመጣ ከሆነ ኤፈርት ዲስታንስ ቢጨምርብንም ወይም ደግሞ ጊዜያችንን የሚወስድ ነገር እየጨመረ ቢመጣም ነገር ግን ኤፈርት ወይም ደግሞ እዛ ሀይል ላይ አፕላይ ማድረግ ያለብን ሲስተም ወይም አፕላይ ማድረግ ያለብን ኤፈርት እየቀነሰ ስለሚመጣ የእንደዚህ አይነት ኢንክላይንድ ፕሌን ወይም ተዳፋት የምንላቸው ነገሮች የራሳቸው የሆነ ምን ይኖራቸዋል ማለት ነው ዲዛይን ይኖራቸዋል ማለት ነው በእንደምትፈልጉት አይነት ሁኔታ መሰራት መቻል አለባቸው እነዚህን ያልኳቸው ሁለቱ ነገሮች ታሳቢ ያደረገ መሆን መቻል አለበት ማለት ነው ሌላኛው የሲምፕል ማሽን አድቫንቴጅ ወይም ጥቅም ደግሞ ምንድነው ቱ ማልቲፕላይ ስፒድ ወይም ዲስታንስ ነው የሚለው ፍጥነቱን ወይም ርቀትን ለማባዛት ይጠቅመናል ሲል ምንድነው ዲስታንስ ማልቲፕላየርስ አር ወን ዲስታንስ ባይ ነው ያ ማለት ምንድነው እያለን ያለው ይሄ ስፒድ የምንለው ወይም ዲስታንስ ማሽን አይነት የሚጠቅመን ምንድነው እኛ አፕላይ የምናደረገው ጥረት ትንሽ ርቀት ሲጓዝ ማሽኑ ግን ከፍተኛ የሆነ ርቀት ይጓዝልናል ማለት ነው ወይም ደግሞ ያ ማሽን ክብደቱን የሚፈለገውን ጭነት ይዞ ረጅም ርቀት የሚጓዝልን ከሆነ እሱን ምን እንለዋለን ማለት ነው ዲስታንስ መልቲፕላየር እንለዋለን አሁን በቀላሉ እንድትረዱት እዚጋ ዲስታንስ መልቲፕላየር ማለት ነው ማለት ነው የሚለውን አንድ ምሳሌ እኔ እንደምታዩት ነው አንድ ልጅ እና አንዲት ሌላ ሴት ልጅ ሆነው እሷ ሴቷ በሳይክል ነው የምትሄደው ወንዱ ደግሞ በእግሩ ነው የሚሄደው ለምሳሌ አስር ሰከንድ ያክል ምን ያክል መጓዝ ይችላሉ የሚለውን ብናየው ሰዓት ይዘንላቸው ሁለቱንም እኩል ወርቀት ብናስጀምራቸውና ና እንደምታያቸው ናቸው ሁሉም የራሳቸውን ፍጥነት አላቸው ስለዚህ ተንቀሳቀሱ እንደምታዩት ነው ፍጥነታቸውን ን ለምሳሌ እዚህ ጋር ብናቆመው ና ብናየው በመጀመሪያው አስር ሰከንድ ካያችሁት ልጁ የተጓዘው አስር ሜትር ነው ልጅታ የተጓዘችው ግን ስንት ነው ሀምሳ ሜትር ነው የተጓዘችው እንግዲህ ልዩነቱ ምን ያክል እንደሆነ ኦልሞስት የልጁን አምስት እጥፍ የሚያክል ርቀት እሷ መጓዝ ትችላለች ማለት ነው ይህንን የተጓዘችበት ምክንያት ምንድነው ወይም ደግሞ የተጓዘችበት ሚስጥሩ ምንድነው ይጠቀመችው ሳይክል ነው ስለዚህ ሳይክሉ ምንድነው ማለት ነው አንድ ራሱን የቻለ ሲምፕል ማሽን ነው ምክንያቱም እርምጃቸውን ካያችሁ የሁለቱም የወንዱም የሴቷም ልጅ እርምጃቸው እኩል ነው እግራቸውን እኩል ነበር የሚያንቀሳቀሱት እግራቸውን እኩል እያንቀሳቀሱት ነገር ግን እሷ ሳይክሉን በመጠቀመው ምክንያት ወይም የሳይክሉ ፔዳል በመጣው የእርቀት ማባዣ ሲስተም ምክንያት እሷ 50 ሜትር መጓዝ ስትችል እሱ ግን አስር ሜትር ብቻ ነው ማለት ነው የተጓዘው ስለዚህ ይህንን በደንብ ማስተወር ያለባችሁ ነገር ምንድን ነው ማሽኖችን በምንጠቀምበት ጊዜ እርቀታችንን መልቲፕላይ ሊያደረጉልን ይችላሉ አሁን እየተራመደች ቢሆን እንደ ልጁ በእጉራ እየተራመደች ቢሆን የሄደችው አስር ሜትር ነበር መጓዝ የምትችለው ነገር ግን ይህንን አስር ሜትር የምትጓዝበትን እርምጃዋን ሳይክሉ ላይ በማሳረፍ ሳይክሉ ደግሞ ምን አርጎታል ማለት ነው ይህንን በአምስት እጥፍ አባስቶ ሀምሳ ሜትር እንድትጓዝ አድርጓታል ማለት ነው ስለዚህ ርቀት አባዥ ማሽኖች በቀላሉ እንድትረዱት ነው እንጂ ይህንን ያቀረብ ነው ከዚህም በበለጠ በጣም ብዙ አይነት ሲስተሞች የሚሰራበት የተለያዩ አይነት ጥቅሞች ያሏቸው ነገሮች ናቸው የሚሆኑት ነገር ግን በደንብ ግልጽ እንዲሆንላችሁ እንድታዩት በሚል ነው ይህን የዲስታንስ መልቲፕላየር የሚለውን ሲስተም በዚህ መልኩ መቅረብ የቻለው ማለት ነው ሌላኛው አድቫንቴጅ ደግሞ ምንድነው የሲምፕል ማሽን አድቫንቴጅ ን ር ለማ ወይም ደግሞ የሀይልን አቅጣጫ ለማስቀየር እንጠቀምበታለን ማለት ነው ስለዚህ የሀይልን አቅጣጫ ማስቀየር የምንችለው የሚለው ያ ማለት ለምሳሌ አንድን ኦብጀክት እናንተ ወደ ቀኝ ስትስቡት ኦብጀክቱ ወደየተሄዳ ማወደ ግራ መሄድ እንዲችል ማለትነው እናንተ አፕላይ የምታደረጉበት ርት ወይም ጥረት የምንለው ነገር ወደ ቀኝ ሲሆን ሎዱ ወደት መሄድአለበት ወይምደግሞ ጭነቱ ወደ ግራ መሄድ ለበትእና ወደ ታች ፕላይ ስታደረጉ ሎዱ ወደላይ መሄድ መቻል አለበት ማለት ማትነውስለ ወደ ተቃራኒ አቅጣጫ የሚቀይርልን ከሆነ እንደ ምን ማለት እንደ ሲምፕል ማሽን ብለን ልንጠቀምበት እንችላለን ማለት ነው ስለዚህ ሶስተኛው የሲምፕል ማሽን አድቫንቴጅ አቅጣጫ ማስቀየር ነው ማለት ነው ስለዚህ እዚህ ጋር እንደምታዩት ነው ዳይሬክሽን ቼንጂንግ ማሽን ሳር ወይ ነ ማሽን ፒፕል ስለዚህ ደግሞ ጭነቱን በተቃራኒ አቅጣጫ ማንቀሳቀስ በሚቻልበት ሁኔታ ላይ የሚሰራ አይነት ሲስተም ነው የሚሆነው እዚህ ጋር እኔ አንድ ፑሊ ሲስተም አለ ወይም ደግሞ በከራያን የምንሰራው ነገር ነው የሚሆነው ልክ እንደምታዩት ነው ልጁ እዚህ ጋር እጁን ገመዱን ካያችሁት የያዘበት ሁኔታ ወይም ደግሞ የልጁን እጅ እንደምን መጠቀም እንችላለን አሁን እሱን እንደ ኤፈርት ወይም እንደ ጥረት ምክንያቱም ልጁ አፕላይ የሚያደርገው ቀጥታ አፕላይ የሚያደርገው ኃይል ጥረት ወይም ኢፈርት ይባላል ብለናል በተቃራኒው ደግሞ ልጁ የሚያነሳው ነገር የራሱን ጥረት ወይም የራሱን ኢፈርት በመጠቀም የሚያነሳውን ነገር ደግሞ ሎድ ወይም ጭነት እንለዋለን ብለናል ስለዚህ ልጁ ለምሳሌ ገመዱ ወደታች ቢስበው ሎድ ወደት ይሄዳል ልክ እንደምታዩት ነው ስለዚህ ኤፈርትን ወደታች ስንስበው ሎድ ወዴት ነው ይሄዳ ያለው ወደ ላይ ነው ይሄዳ ያለው ማለት ነው ደግመ ልናየው እንችላለን ስለዚህ ይሄው ልጁ እንደምታዩት ነው ወደታች ሳበው ስለዚህ ኤፈርት ወደታች ሲሆን አቅጣጫው ሎድ ደግሞ ወይም ጭነት ደግሞ ወደ ላይ ሆኗል ማለት ነው አቅጣጫው ስለዚህ መጨረሻ ላይ ኤፈርት ወይም ጥረት ወደታች ነው ሎድ ወደ ላይ ነው ያ ማለት ምንድነው አቅጣጫቸውን ካያችሁት ናቸው ማለት ሁለቱ ተቃራሪ ናቸው አንዱ ወደታች ሲመጣ አንዱ ወደ ላይ ነው ማለት ነው ይሄ ያለው ስለዚህ ይሄ ምን ብለን እንጠራዋለን ማለት ነው አንዱ የሲምፕል ማሽን አድቫንቴጅ ነው ብለን እንጠራዋለን ማለት ነው ስለዚህ ሲምፕል ማሽን የተለያዩ አድቫንቴጆች አላቸው ብለናል አንደኛው ፎርስ መልቲፕላይ ያደረጉልን ይችላሉ አቅጣጫ ሊያስቀይሩልን ይችላሉ ስፒድ ወይም ደግሞ ዲስታንሱን የመርቃትን ሊያባዙልን ይችላሉ ማለት ነው ስለዚህ እነዚህ ሶስቱ ዋና ዋና የሲምፕል ማሽን ጥቅሞች ወይም ፐርፐዝስ ናቸው የሚሆኑት ማለት ነው እናንተም ማካባቢያችሁን በደንብ አስተውሏቸው እነዚህ ነገሮች ኦልሞስት የትኛውም አይነት ማሽን ላይ የምታገኟቸው ናቸው የሚሆኑት ሁሉንም ነገር አስተውላችሁ የምታዩ ከሆነ እንደዚህ አይነት ነገሮች የትም ቦታ ላይ ኤግዚስት የሚያደርጉ ናቸው ስለዚህ እዩቸውና ፎርሱን የትኛው ነው መልቲፕላ የሚያደርገው በስፒዱን ወይም ደግሞ ዲስታንሱን በምን ሁኔታ ነው መልቲፕላ የሚያደርገው የሚለውን የተለያዩ ሲስተሞች ላይ ማየት ትችላላችሁ የመኪና ሲስተም ላይ ልታዩ ትችላላችሁ ወይም ሌላም ነገር ላይ ልታዩ ትችላላችሁና ስለዚህ እነዚህ ነገሮች እያያችሁ ለሲምፕል ማሽን ያላችሁን እውቀት ከወዲሁ እንድታዳብሩ እናሳስባለን ማለት ነው